ብሪክስ ከቅርብ ጊዜ ወዲህ በዓለም ካሉ ስብስብ ሀይሎች መካከል በህዝብ ብዛት በኢኮኖሚ አቅሙ በመደመጥ አቅሙ እያደገ የመጣ ግሩፕ ነው ይህ ግሩፕ እያደገ ከመጣ በኋላ ከ40 የማያንሱ ሀገራት ብሪክስን ለመቀላቀል ፍላጎት አሳይተዋል ከነዚህ ውስጥ ስድስት ሀገራት በአሁኑ መመዘኛ አሟልተው የብሪክስ አባል መሆን ችለዋል ይህ ለኢትዮጵያና ለኢትዮጵያ ህዝብ ብሎም ለአፍሪካ ትልቅ ኩራትና የዲፕሎማቲክ ድል ነው አንደኛ ኢትዮጵያ ስትመረጥ ታሪኳ የህዝብ ዛቷ በተለይ አሁን በአለም ላይ ከፍተኛ እድገት እያመጡ ካሉ ሀገራት ጥቂት ሀገራት መካከል አንዷ መሆኗ በእነዚህ ሀገራት ስለታመነበት ነው ኢትዮጵያ ውስጥ ያለው የግሪን ሌገሲ ግሪን ኢነርጂ በአግሪካልቸር ራስን ለመቻል እየተደረገ ያለው ጥረት እንዲሁም አጠቃላይ ጂዲፒ እድገት በአለም ላይ ቁጥር ከሚጠቀሱ ከፍተኛ እድገት ካመጡ ሀገራት አንዷ በመሆናችን ኢትዮጵያ የመደመጥ አቅሟ እያደገ በመምጣቱ ኢትዮጵያን ማስገባት የሳውስ ሳውስ ኮኦፕሬሽኑን እውን ያደርገዋል የሳ ሳውስ ኮኦፕሬሽኑ ኢትዮጵያ ሌለችበት ሙሉ አይሆንም በሚል አብዛኛው ባላቸው የጂዲፒ አቅም ከፍ ያሉ ሀገራት የተወሰዱ ቢሆንም ኢትዮጵያ ባላት ፕሮስፔክት ባላት የእድገት ተስፋና አጠቃላይ ሂደት ለመረጥ በቅታለች ብዙዎች ለመካተት የሚፈልጉበት መድረክ ነው በብዙ ትግል በብዙ ንግግር የተገኘ ድል ነው ለዚህም ቻይናን በብዙ እናመሰግናለን ከፍተኛ እርዳታ አድርገውልናል ህንድን በብዙ እናመሰግናለን ራሻን በብዙ እናመሰግናለን ብራዚልና እንዲሁም ሳውዝ አፍሪካን አብዝተን እናመሰግናለን ከሁሉም ጋር በነበረ ንግግር የኢትዮጵያ የብሪክስ ፋሚሊ አባል መሆን ለአፍሪካም ለሳውስ ሃውስ በአለም ላይ ባላት ዲፕሎማቲክ አቅም የመደመጥ አቅምም ወሳኝ መሆኑን አምነዋል ከዚህም ባሻገር ፕሬዚዳንት ሺጋ በነበረን ውይይት የሚቀጥለው አመት እዳ ክፍያ አጠቃላይ የእዳ ማሸጋሸግ ስራ ውስኪከናወን ድረስ ለአንድ አመት ፖይታ ሰጥተውናል የብዙ ትብብር መስክ ስምምነት አድርገናል ያም በጣም በጣም ትልቅ አቺቭመንት ነው ዛሬ እንደሰማችሁት ከጠቅላይ ሚኒስትር ሙዲ ጋር በነበረን ስብሰባ በሳይንስና ቴክኖሎጂ በወታደራዊ በንግድ እና በኢንቨስትመንት አብረን ለመስራት ተስማምተናል አጠቃላይ የሚታየው ስፕሪት ኢትዮጵያ ትልቅ ሀገር ናት ታሪክ ጠገብ ሀገር ተስፋ ያላት የወጣት ሀገር አሁን እየተመዘገበ ያለውን ድል እየተመዘገበ ያለውን ኢንቨስትመንት እየተመዘገበ ያለውን ለውጥ ኢትዮጵያውያን በውል ባይረዱትም አለም በደንብ ተገንዝቦት በዚያ ደረጃ ሪኮግናይዝ እያደረገ ይገኛል እንደሰማችሁት አለም በሙሉ በከፍተኛ አድናቆትና ምስጋና ነው እየተቀበለ ያለው ለእኛም ትልቅ ድል ነው ኢትዮጵያ ባለፉት ጥቂት አስርተ ዓመታት ከተመዘገቡ ትላልቅ ዲፕሎማቲክ ድሎች አንደኛውና ዋነኛው ሊባል ይችላል ዝም ብሎ መግባት ሳይሆን በእያንዳንዱ ክራይቴሪያ በኢኮኖሚ እድገት በፖፕሌሽን በአለም በመደመጥ አቅማችን ወደፊት ባለን ተስፋ በአፍሪካ ውስጥ ትልቅ ተደማጭነት ያላት ሀገር ናት እሷን ጥለን አፍሪካን አካተትን ማለት አንችልም የሚል ድምዳሜ ተደርሶ ጭምር ስለሆነ የገባ ነው ግሩፕ ውስጥ መቀላቀላችን ብቻ ሳይሆን በግሩፕ ውስጥ ካሉ አባላት ያለን ተደማጭነት እና ያለን ግንኙነት ጠንካራ እንዲሆን አድርጓል ይሄ በጣም ትልቅ ድል ነው ለመላው ኢትዮጵያ ህዝብ እንኳን ደስ ያላችሁ እንኳን ደስ ያለ ማለት ፈልጋለሁ ይቀጥላል ኢትዮጵያ በተደጋጋሚ እንዳልኩት ትበለጽጋለች የአፍሪካ ፓወርሃውስ ትሆናለች በአፍሪካ ውስጥ ትልቅ ተደማጭነት ካላቸው ሀገራት ትሆናለች ባልገባንባቸውና መግባት በሚገባ መድረኮች ሁሉ እየተሳተፈች ድምጿን ከሀገሯ በላይ በሀጎር ደረጃና በአለም ደረጃ የምታስደምጥ ሀገር ትሆናለች በውስጣችን ጥቃቅን ችግሮች አሉ ያልገቡን ነገሮች አሉ እነሱ እየገቡን እየተፈቱ አንድ እየሆን ታላቋን ለልጆቻችን የኩራት ምንጮቹ ኢትዮጵያ መፍጠር ይኖርብናል ጉዞችን ይህን የሚያመላክተው በስንድ ያገኘነውን ድል በግሪ ሌጋሲ ያገኘነውን ድል በከተሜ ነት ያለነውን ድል አጠቃላይ በጂዲፒ ያመጣነውን እድገት አሁን በዲፕሎማሲ እየደገምን ነው ይህን አጠናክረን እንቀጥላለን እንኳን ደስ ያላችሁ እንኳን ደስ ያለ ማለት ፈልጋለሁ አመሰግናለሁ